ተዋላችሁ ውድ የዩቲዩብ ቻናል ተመልካቾች፣ ዛሬ ደግሞ ለእናንተ ይዤላችሁ የቀረብኩት ከቀረጥ ታክስ ነጻ የተፈቀደላቸው አካል ጉዳተኞች በተመለከተ ነው። ተሽከርካሪዎቻቸውን እንዴት ማስገባት እንዳለባቸውና መመሪያውና አዋጁ መቼ እንደተደነገገ በዛ መሰረት ያሉት ክፍተቶች ምንድናቸው በሚለው መሰረት በዚህ ቪዲዮ መርሱን ታገኙታላችሁ ማለት ነው። አካል ጉዳተኛ ተሽከርካሪ ለማስገባት ምንድነው የሚያስፈልጉት ሰነዶች ለሚለው መጀመሪያ ጉዳይ ከሚመለከተው በፌደራል መንግስታዊ ተቋማት የሚሰጥ የጉምሩክ ቀረጥ ነጻ ደብዳቤ፣ ሁለተኛ ደግሞ ከ1600 ሲሲ የማይበልጥ የተሽከርካሪ ጉልበት መሆኑ የሚገልጽ የተሽከርካሪውን ማንነት የሚገልጽ ማስረጃ፣ አራተኛ የነዋሪነት መታወቂያ፣ አምስተኛ ባለጉዳዩ በአካል መቅረብ አለበት ማለት አካል ጉዳተኛው ማለት ነው፣ ስድስተኛ ማመልከቻ ፎርም። ባስመጪ ድርጅቶች ተሽከርካሪዎቻቸውን የሚያስመጡ አካል ጉዳተኞች በራሳቸው ከሚያሟሉ ከተዘረዘሩ መስፈርቶች ተጨማሪ ያስመጪው ድርጅት ከዋና ጋር የተገናዘበ እና የታደሰ የተሽከርካሪ አስመጭነት ብቃት ማረጋገጫ ሰርተፍኬት ኮፒ፣ የታደሰ እና ከዋና ጋር የተገናዘበ የንግድ ስራ ፍቃድ ኮፒ ከያዘ አገልግሎቱን ማግኘት ይችላል ማለት ነው። ከዚህ በተጨማሪ አሁን ደግሞ በአካል ጉዳተኞች መቼ ነው የተሽከርካሪ ከቀረጥ ታክስ ነጻ እንዲያስገቡ የተፈቀደላቸው የሚለውን አሁን ከዚህ ቀጥሎ ደግሞ ነግራቸዋለሁ ማለት ነው። በ2007 ዓመተ ምህረት በገንዘብ ሚኒስቴር የተደነገገው መመሪያ ቁጥር 41/2007 መሰረታዊ አካል ጉዳተኞች ለግል አገልግሎት ተሽከርካሪዎቻቸውን ወደ ሀገሪቱ አስገብተው መጠቀም ይችላሉ ይላል። በዚህ መሰረት አካል ጉዳተኞች ተሽከርካሪውን አስገብተው አገልግሎት እየተጠቀሙ ይገኛሉ። ነገር ግን አንዳንድ ግለሰቦች ወይም ደግሞ የአካል ጉዳተኞች ከቀረጥ ታክስ ነጻ ተሽከርካሪ ካስገቡ በኋላ ያስገቡትን ተሽከርካሪዎች ለግል አገልግሎት ሳይጠቀሙ ተሽከርካሪዎቻቸውን ለሌላ አካል በመሸጥ ትርፍ እያገኙ አገልግሎቱን ለግል አገልግሎት ሳይጠቀሙበት አላስፈላጊ ህገወጥ መንገድ እያደረጉ ሆኗል ማለት ነው። በዚህ መሰረት ይሄ ማለት አዋጁ ላይ የተቀመጠው ለግል አገልግሎት ቢልም አዋጁ ላይ በስርዓት አልተገበረም። ምክንያቱም የአካል ጉዳተኞች ዓለም አቀፍ ስታንዳርድ ልዩ ሰሌዳ አለ፣ ያ አልተገበረም። እዚህ ወደኛ ሀገር ሲመጣ እንደማንኛውም በኖርማል ሰሌዳ ነበረ ሰሌዳ ተለጥፎላቸው ወደ አገልግሎት የገቡት። ስለዚህ ይህን ክፍተት ተገንዝቦ ትራንስፖርት ኤንድ ሎጂስቲክ ሚኒስቴር መመሪያው በስርዓቱ እንዲተገበር በሚል ጋዜጣዊ መግለጫ ሰጥቷል። ይህም ሰኔ 20 የሚመለከታቸው አካላትን በመሰብሰብ ይህ ማለት የትራንስፖርት ተቋማት፣ የፖሊስ ተቋማት፣ የጉምሩክ ኮሚሽነር፣ ሌሎችም ጉዳይ የሚመለከታቸው አካላትን ሰብስቦ ጋዜጣዊ መግለጫ ሰጥቷል። በዚህ መሰረት ይህ ነገር ከተገበረ አንድ የአካል ጉዳተኛ ልዩ ሰሌዳ ይወስዳል። ይህ ደግሞ አካል ጉዳተኛውም እንዲጠቀም ያደርጋል። አንዳንድ ቅድሚያ ለሱ እንዲሰጠውም ይደረጋል። ሁለት ደግሞ ምን ያህል ተሽከርካሪ እንደገቡ ወደ ሀገር ውስጥም ለአካል ጉዳተኞችም ምን ያህል ተጠቃሚ እንዳሉ በቀላሉ መረጃ እንድናገኝ ስለሚረዳን ነው ዛሬ ይዤላችሁ የቀረብኩላችሁ።